ቅዳሜ ገበያ ከተስፋዬ እርስቴ። ቅዳሜ ገበያ። ጎንደር ከተማ። ቀኑ ቅዳሜ፣ ወሩ ሐምሌ 1948 ነው። መቼም የሐምሌ ወር ሰማይ ሌጣውን አይሆንም። ከጠዋት ጀምሮ ቀኑ እንደከፋው ነው። ችፍ ችፍ ይላል። አልፎ አልፎም ከወደ ጣና መጣ የሚባል ንፋስ በአካባቢው ያሉትን ዛፎች፣ ሳር ቅጠሎች ያዋክባል። ሰው ሁሉ በመንገዱ ላይ መንቀሳቀሱን አላቋረጠም። ዣንጥላ የዘረጉና ጥላ የያዙ ሴቶች ወደ ደቡብ አቅጣጫ ይንቀሳቀሳሉ። ዘንቢል በራሳቸው ላይ የሆነ ቋጠሮ የያዙ፣ ልጅ ያዘሉ፣ በጀርባቸው የሆነ ነገር የተሸከሙና እንዲያው ሌጣቸውን የሆኑ ሴቶች ብዙዎች አብረው ወይም በጥንድ በነጠላ እየሆኑ ነው ወደ ደቡብ የሚጓዙት። በጋሪ የተሳፈሩ፣ አህያ የሚነዱ፣ የተጫኑ በቅሎዎች የሚጎትቱ ወይም ከበቅሎዎች ላይ የተቀመጡትን ሰዎች የሚያጅቡና ሱክ ሱክ እያሉ የሚከተሉ አሉ። በመንገድ ላይ የሚንቀሳቀሱት ሰዎች አለባበስ አይነትና የልብሶቻቸው ቀለማት፣ የሰዎቹ መልክ፣ ውብ ቅይጥ ኅብር፣ ደማቅነትና ዝብርቅርቅ መሆን ተመልካችን ያስደምማል። የማይታየው ብዙ መኪና ሲንቀሳቀስ ነው። ብዙ ጊዜ በከተማው መሃል ሽር ስትል የምትታየው ያስበደሌው ነጭ ኩምቢ ቮልስዋገን ናት። የሚሾፍራትም አንድ ሶልዳቶ ነው። የከተማው ሕዝብ ሁሉ ያውቀዋል። ኡምበሬቶ ነው። አልፎ ከሚሄዱት ሰዎች አንዱ እንዴት ረፍዷል አየ፣ አሁን እኮ ከቀኑ 4 ሰዓት ገደማ እየሆነ ነው አለ። አጫጭር ቡላ ካኪ ቁምጣ የታጠቁና ከራሳቸው ላይ ደማቅ ጥርኝማ ወደ ቀኝ የተንጋደደ ቆብ ያደረጉ 6 ፖሊሶች እያጀቧቸው፣ የጎንደር ዙሪያ ወረዳ ገዢ፣ የከተማው ከንቲባ፣ የወህኒ ቤቱ አለቃ፣ የጠቅላይ ግዛቱ ከፍተኛ ፍርድ ቤት 3 ዳኞች ሆነው ሕዝቡ ወደሚሄድበት አቅጣጫ ወደ ደቡብ መዓት ሆነው እየተነጋገሩና እየተሳሳቁ ይጓዛሉ። ፒያሳ ቴሌኮሙኒኬሽን ቢሮ አካባቢ ተነስተው ወደ ቅዳሜ ገበያ ነው የሚጓዙት። ሁሉም ሰው ወደ አንድ አቅጣጫ መጓዙ ግን የሆነ ጥያቄ የሚቀሰቅስ ይመስላል። የአጼ ፋሲለደስን ግንብ ወደ ግራ እየተዉ በዝግታ በመጓዝ አደባባይ ኢየሱስን በርቀት ተሳልመው ጆቢር የሚባለውን ሱዳናዊ የልብስ ሱቅ ወደ ቀኝ ጥለው ቁልቁል ወደ አዲስ ዓለም አቅጣጫ ወረዱ። ቅማንቷ የወንድሜ ሚስት ድንቅነሽ አበበ ትባላለች። ቅንዝረኝነት አያጣትም እየተባለች ስትታማ በመስማቴ ቅንዝረኝነት ምንድን ነው ብዬ ስጠይቃት የሳቀችብኝ ድንቅነሽ አበበ የባህር አሳ መሳይ ጠይም ሽንቅጥ ወይዘሮ ናት። የአበሻ ጥበብ ቀሚስና ነጠላ ለብሳ ቀይ፣ ሰማያዊ፣ አረንጓዴ፣ ቢጫ ቀለማት ያሉት ዣንጥላ ዘርግታ መጠነኛ የሆነ ነጭ ቦርሳ በግራ ትከሻዋ አንጠልጥላ ስትጓዝ ከጠይምነቷ ጋር እጅግ አምራ ደምቃ ነው የምትታይ። ፋጫ በረዶ የመሰሉትን ጥርሶቿን ለማሳየት የምትፈልግ ይመስል ፍልቅልቅም ናት። እኔ ደግሞ ከውስጡ ልዩ ልዩ አነስተኛ ባዶ ከረጢቶችን ያጨቀ ዘንቢል በግራ እጅ አንጠልጥያ አጅባታለሁ። የጎንደር ወይዛዝርት ከቤት ሲወጡ ልጆችን አስከትለው መሄድ ይወዳሉ። እኛም የምንጓዘው ያው ወደ ደቡብ ወደ ቅዳሜ ገበያ ነው። ሕይወት ሄዳ ሄዳ እንደ ገበያው ቅዳሜ ገበያ ላይ የምትቆም ይመስላል። አራዳ ገበያ ስንደርስ ገበያተኛው ውር ውር ይላል። ገበያውም ደርቷል፣ ግን አካባቢው ጨቅይቷል። ዝናቡ ያባራ ቢሆንም እስከዚህም ፈታ ያለ ቀን ገና አልወጣም። እኔና እታታ ድንቅነሽን እታታ ነው የምላት አራዳን አልፈን ወደ ታች ወደ ቅዳሜ ገበያ ወረድን። ከገበያው ደርሰን ወደ በርበሬ ተራ ስናልፍ ድንገት አንዲት ነጭ በነጭ የለበሰች ወጣት ሴት
መሬቱ አዳልጧት ወድቃ የለበሰችው ልብስ ቀይ ጭቃ ተነክሮ ስትነሳ በዙሪያዋ የነበሩ ሰዎች ሁሉ ከትከት ብለው ይስቁባት ነበር። እኛም እንደ ሰዎቹ በሴትዮዋ እየሳቅን አልፈን ወደ ገበያው ገባን። ታታ ልዩ ልዩ ቅመማትን በየአይነት እየገዛች እኔ እየተቀበልኩ በከረጢቶች መቋጠሪያዎች እየከተትኩ ከዘንቢሉ ጨምራለሁ። ጥቁር አዝሙድ፣ ዝንጅብል፣ ድንብላል፣ አብሽ፣ ቀረፋ፣ ቅርንፉድ፣ ነጭ ሽንኩርት፣ ቀይ ሽንኩርትና ልዩ ልዩ ቅመማትን ገዛች። ከዚያም ወደ እህል ተራ ገብተን 50 ኪሎ ነጭ ጤፍ ገዛችና እንዲፈጭ ትዕዛዝ ሰጥታ ወደ ቅቤ ተራ ገብታ ማማረጥ ጀመረች። ገበያው በየአይነቱ ተራ አለው። የልብስ፣ የዘሃ፣ የጥጥ፣ የእህል፣ የከብት፣ የቅመም፣ የቅቤ፣ የበግና የፍየል ተራ ወዘተ። ሁሉም በየቦታው በሁሉም ቦታዎች ደግሞ ሻጭና ገዥ አሉ። ይከራከራሉ። ሳይስማሙ የሚለያዩ ወይም ተስማምተው የሚገበያዩ ሰዎች ብዙ ናቸው። ከብት ተራ ሲገበያዩ ከብት የገዛውና የሸጠው ሰው ብርና ከብቱን ሲለዋወጡ በቀኝ እጅ ትንሽ ጣቶቻቸው ተቆላልፈው ከተያያዙ በኋላ ተላቀው ሰላም ይባባላሉ። ተስማማሁ ለማለት ነው። እኛ ቅቤ ተራ ውስጥ እንዳለን ድንገት ገበያው ተተራመሰ። ገበያው ድንገት ሽብር የገባበት መሰለ። ለምን እንደታመሰ ግን እታታ ስላልገባት ቶሎ ቶሎ ብላ ከገበያው እንድንወጣ ሞከረች። እኛ ካለንበት ብዙ ሳይርቅ ድንገት አንድ ድምፅ ድም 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 ብሎ ጮኸ። ገበያተኛው ሁሉ ድምፁ ወደ መጣበት አቅጣጫ መጠጋትና ወደዚያ መመልከት ጀመረ። እኛም ወደዚያው ቶሎ ቶሎ ብለን ተጠጋን። ሰዎች ክብ ሰርተው ቆመዋል። እታታ ከፍ ካለ ቦታ ላይ ቆማ መመልከት ጀመረች። እኔም ከክቡ ውስጥ ያለውን ነገር ለማየት ወዲህ ወዲያ ብል ምንም አልታይ ስላለኝ የያዝኩትን ዘንቢል እታታ እንድትቀበለኝ አደረግኩና ስቅበዘበዝ፣ አንተ ሳተና እንዳትጠፋ ና ወዲህ ከእኔ አጠገብ እንዳትሄድ ነው ምል አለችኝ። ሆኖም እርሷም ተከታትላ አልጠበቀችኝም። እኔም ስሽለኮልኩ ከክቡ ውስጥ ገብቼ አረፍኩ። ከክቡ ውስጥ ካኪኮትና ቁምጣ ሱሪ የታጠቁ ከራሳቸው ላይ ጥቁር ቆብ የደፉና ጠመንጃ የያዙ ደግሞ ዝናር ሙሉ ጥይት ያገለደሙ ወታደሮች ሰውን ወደ ውጭ እየገፉ ጥበቃ ያደርጋሉ። ከመሃል ላይ የሆነ የተደለደለ ነገር አለ። ሁለት እጁን የፍጥኝ በእጀ ሙቅ የታሰረ አንድ ጠይም ዘለግ ያለ ሰውዬ በወታደሮች ተከቦ ቆሟል። ወዲያው ወታደሮቹ እየረዱት ልብሱን ለማውለቅ ጀመረ። መጀመሪያ ጋቢውን ተቀብሎ አንድ ሰው ከሆነ ቦታ አስቀመጠው። ሱሪውን፣ እጀ ጠባቡን እያሉ እያሉ መለመላውን አቆሙት። ወዲያው ብልቱን የሚሸፍን ጠባብ ግልድም ወታደሮቹ አለበሱት። ከዚያም ከክቡ መሃል ከነበረው የተደላደለ ቦታ ላይ በደረቱ አንበል ብለው አስተኙት። በጀሙቅ የታሰሩትን እጆቹን ፈተው ከአንጓው ላይ በገመድ አስረው ሁለት ሰዎች ቀኝና ግራ ወጠሩት። እግሮቹ ከታሰሩበት እግረ ሙቅ ላይ ሌላ ገመድ ቋጥሮ አንድ ሰው ወደ ኋላ ወጠረው። ከዚያም አንድ ወረቀት የያዘ ሰው ከተኛው ሰው እያጠገብ ቆሞ ወረቀቱን በማውጣት ማንበብ ጀመረ። ያነበበውን ነገር አልያዝኩትም። ስማቸውም አልገባኝም መሰል አሁን ትዝ የሚለኝ ነገር የለም። ነገር ግን አርባ ጅራፍ የሚል ነገር ሰምቻለሁ። አርባው ጅራፍ ምን እንደሆነ ግን አልገባኝም ነበር። ከተሰበሰበው ሕዝብ ውስጥ አንድ ጥቁር ቆብ የደፋ ፖሊስ አንድ ጅራፍ ይዞ ወጣ። ወዲያው በሦስት ሰዎች እጆቹና እግሮቹ የተወጠሩትን ሰውዬ በጅራፉ ዝግ እያለ ከጀርባው ላይ ያሳርፍበት ጀመር። ገራፊው ሲገርፍ አንድ ሌላ ሰው እኔም አላየው ነገር ግን ድምፁ የሚሰማኝ ሰው ድምፁን ከፍ አድርጎ አንድ ይላል። ግርፋቱ ሲቀጥል ሁለት፣ ሦስት፣ አራት እያለ ይናገራል።
በተጋደመው ሰውዬ ገላ ላይ ጅራፍ ሲያርፍ የተገራፊው ሰውዬ ገላ ወዲያው አመድ ይመስላል። ቀጥሎ ደም ቡልቅ እያለ ይወጣል። የተጋደመው ሰውዬ መጀመሪያ ገደማ ምንም አይናገርም ነበር። በኋላ በጣም ጮሆ ኡኡኡ ይል ጀመር። የማየውን ነገር ማመን አቃተኝና ከቆምኩበት ላይ እንዳለው ወደቅኩ። ከታታ ጋር እንዴት እንደተገናኘው ሳላቅ አብሬያቶኝ አገኘው። ቆይቶ ግርፋቱ ሲያበቃ ከቁስሉ ላይ ትኩስ እንጀራና እንቁላል ይቀባል ተብሎ ተነግሮኛል። እታታን ቤታችን እንሂድ እያልኩ መወትወት ጀመርኩ። እርሷ ግን የኔን ውትወታ ጉዳይም አላለችውም። አሁንም ወደ ውስጥ እየተንጠራራች ለመመልከት ትሞክራለች። ቀሚሷን እየጎተትኩ ቤታችን እንሂድ ብላትም ለእኔ ጭንቀት ቦታ ነፈገችው። እንዲያውም ሳስቸግራት አንድ ጊዜ ራሴን በኩርኩማ ቀመሰችኝ። ውታዬን ባቀልጠውም የሰማኝ አላገኘሁም። ከኔ በቀር ከቦታው ላይ የነበረው ሰው ሁሉ ቀልቡ ያለው ሰውየው ከሚገረፍበት ቦታ ላይ ነበር። እኔም አለቃቅሼ የሚሰማኝ ሳጣ እንደ ቅድሙ ተሽለኩልኬ ወደ ውስጥ ገባው። ሰዎቹ ቅድም ሰውየው ከተገረፈበት ቦታ ላይ አሁን ቆጥ የሚመስል ነገር ይሰራሉ። ግን እንደ ቆጥ ጠባብ አይደለም። ከመካከል ደግሞ ሦስት ረጃጅም እንጨቶች ተተክለዋል። ምን እያደረጉ ነው ብዬ ለማወቅ ጓጓው። መጀመሪያ አልጋ የሚመስል ቆጥ ሰሩ። ከቆጡ መሃል እንጨቶችን አቆሙ። የሚንሸራተት ሌላ አልጋ የሚመስል ነገር ከቆሙት እንጨቶች አጠገብ ሰሩ። ከሦስቱም እንጨቶች ላይ ደግሞ ሸምቀቆ ያላቸው ገመዶችን አሰሩ። ምን እያደረጉ ነው በማለት ራሴን በራሴ ጠየቅኩ። ጠዋት ወደ ገበያ ከታታ ጋር ስንሄድ በፖሊስ እየታጀቡ ወደ ገበያው ሲሄዱ ያየዋቸው የወረዳ ገዢው፣ ከንቲባው፣ የወህኒ ቤቱ አዛዥና ሦስቱ ዳኞች ጥቁር ካባ እንደለበሱ ከአልጋው አጠገብ ቆሙ። ዓይናቸው በጥቁር ጨርቅ የተሸፈኑ ሦስት ሰዎች ወደ ተሠራው አልጋ በፖሊሶች እየተደገፉ ከቆጡ ላይ ወጥተው ሲቆሙ እንደ ቅድሙ አንድ ሰው ቀረበና ወረቀት አውጥቶ አነበበ። ምን እንዳነበበ ግን እኔ በደንብ አልገባኝም። የተረዳሁት ግን ጅራፍ የሚል ቃል እንደ ቅድሙ አልሰማውም። ከሦስቱም ሰዎች አንገት ላይ ከረጃጅም እንጨቶች አናት ላይ የተቋጠሩት ሸምቀቆች ተደረጉ። ወደ ጎን እንዲንሸራተት ተደርጎ የተሠራው አልጋ መጀመሪያ ዘጭ ብሎ ቁልቁል ወረደና ከዚያ ወደ ጎን ተንሸራቶ ወጣ። ሰዎቹም በገመዱ ላይ ተንጠለጠሉ። እግሮቻቸው ሲፈራገጡ ስላየው እየተጫወቱ መስሎኝ ጉብዝናቸውን አደነቅኩ። ለካ ተሰቅለው መሞታቸው ኖሯል። ከተሰቀሉት ሦስት ሰዎች አንዱ የታታ የእንጀራ አባት አንጋጋው አናጋው ነበር። እርሷ በተራዋ ውታዋን አቀለጠችው። ምን እንደሆነች መጀመሪያ አልገባኝም ነበር። እኔ ያን ጊዜ የሰባት ዓመት ልጅ ነበርኩ። እንዴት ሆነን በምን መጓጓዣ ከቤታችን እንደደረስን አላውቅም። ግን ሁለታችንም ከቤት የደረስን መሆኑን አወቅኩ። ወንድሜ ገበያ ሄደን ሳለ ምን እንዳጋጠመን ደጋግሞ እኔን ሲጠይቀኝ ነበር። ምን እንደመለስኩለት ዛሬ ትዝ አይለኝም። ነገሩ የሆነው ጎንደር ከተማ ቅዳሜ ገበያ 1948 ዓ.ም ነው። ከተስፋዬ ርስቴ የተገኘ ታሪክ ቀመስ ልብ ወለድ።